በመጀመሪያ ከኋላ ወይም ከፊትም መጀመር ይችላልላችሁ 1 2 3 4 5 በጣም እንዳትጫኑት ቆዳችሁን መጉዳት የለበትም ቀጥሎ አሁን ወደ ጎን ሄድና 1 2 3 4 5 1 2 5 አሁንም ወደዚህ መጣችሁ 1 2 3 4 5 በጣም እንዳትጫኑት እንዳይጎዳችሁ ቆዳችሁን እስኪዳማ ሳይሆን መድረስ እስካለበት ድረስ ብቻ መሆን አለበት መርፌው ማለት ነው። አሁንም ካቆምኩበት ጀምሬ 1 2 3 4 5 አሁንም 1 2 3 4 5 አሁንም አንድ ይቀራል 1 2 3 4 5 አንድ ይቀራል 1 2 3 4 5 ጀምራለሁ ማለት ነው 1 2 3 4 3 4 5 አሁንም ወደ ኋላ 1 2 3 4 5 በጣም እንዳትጫኑት ለነገርኳችሁ እስኪደማ አይደለም ግን መግባት እስካለበት ድረስ መርፌው እንደዛ እያደረግን ነው መሄድ ያለብን ማለት ነው። ቀጥላለሁ 1 2 3 4 5 አሁንም ወደ ኋላ 1 2 3 4 5 አሁንም አንድ ይቀራል 1 2 3 4 5 እስከተጎዳበት ድረስ ያለው ብቻ ሊሆን ይችላል። ምክንያቱም አንዳንዶቻችሁ ከኋላ ሊኖር ይችላል። የኋላውንም በዚህ መልኩ ነው የምታደርጉት ማለት ነው። አሁን 1 2 3 4 5 ክቡራን የቻናሌ ላይ ቤተሰቦች አሁን ደግሞ ምንድነው ዲያጎናል የምናደርገው ወይም ሰያፍ ማለት ነው። ከዚህ እንጀምርና 5 አሁንም ወደ ኋላ 1 2 3 4 5 አሁንም 1 2 3 4 5 እዚች ጋር የምትቀራለች ዲያጎናሉን ሰራ እንትና እሷንም 1 2 3 4 5 እዚች ጋር 1 2 3 4 5 ክቡራን የቻናሌ ቤተሰቦች እንግዲህ አሁን ቅድም በደርማ ሮለሩ አሽቻለሁ በደንብ። አሁን ደግሞ ምንድነው ኒው ሄር ሎሽን እቀባ ነው። ኒው ሄር ሎሽን ማለት ይሄ ነው። ስለዚህ ከዚህ በፊትም ቪዲዮ ላይ አሳይቻችኋለሁ። አሁን ይሄንን ምንድነው የምናደርገው የተጎዳበት ቦታ ላይ ብቻ ሄደን ምንድነው እሱን ይሄንን እንነፋለን ማለት ነው። ስለዚህ 3 ቦታ ወይም 4 ቦታ ይበቃል። ስለዚህ 1 2 አድርገን ወዲያውኑ ይዘዋለን ወደ ፊታችን እንዳይመጣ። ከዛ በኋላ እናሸዋለን በደንብ አድርገን እናሸዋለን ቦታውን። በተለይ ቅድም ምንድነው በደርማ ሮለሩ ያሸንበት ቦታን በደንብ አድርገን ማሸት ይጠበቅብናል ማለት ነው። እናሸዋለን። እንደምታዩት ወዝ ያመጣል። እናሸዋለን እናዳርሰዋለን። ይሄ በቂው ነው አሁን የነፋሁት። ስለዚህ ጥሩ አድርጋችሁ አሽታችሁት
እንዲደርሰው ቀዳዳዎቹ ቅድም የተከፋፈቱት በደርማ ሮለሩ የተከፋፈተው ቀዳዳ እንዲደርሰው አድርጋችሁ ማሸት ማለት ነው። ይሄንም ምንድነው ኒዮ ሄር ሎሽን እንዳልኳችሁ በሳምንት ሳይሆን በየቀኑ ነው ማድረግ ያለብን፣ በቀን 2 ጠዋትና ማታ። ደርማ ሮለሩን ግን እንደየቆዳችሁ ሁኔታ በሳምንት 2 ወይም 3 ብታረጉት ጥሩ ነው። ግን ቅድሚያ በደርማ ሮለሩ ማሸት ነው። ደርማ ሮለሩን ስትጠቀሙ ቅድሚያ እሱን ተጠቅማችሁ ነው ከዛ በኋላ ኒዮ ሄር ሎሽን የምትቀቡት ማለት ነው። ያው እንደምታዩት በደንብ አዳርሸው ቦታውን የተጎዳውን ቦታ ቀብቼዋለሁ ማለት ነው። እንደምታዩት ይሄው ደርሶታል። የማቃጠል ስሜት ይሰማችሁ ይሆናል። ያ ማለት አሪፍ ነው ማለት በደንብ እየደረሰው ነው ማለት ነው። እንደዚህ አይነት የማቃጠል ስሜት ሲሰማችሁ ምንም የምትደናገጡበት ነገር አይኖርም፣ ምክንያቱም በደንብ እየገባ ነው ውስጥ የሚለውን መገንዘብ አለባችሁ ማለት ነው።